ጌታቸው ቡላ ይባላልውኝ የመጣውት ከጆሃንስበርግ ነው በእኛ ቤት ሆነልን ነገር በጣም እጅግ ከባድና ግዙፍ ነበር በጌታ እጅግን ቀላል ሆኖ ተገኝቷል ሃሌሉያ ልጃችን ማለት ነው እኛ ስንጋባ በተጋባነው በስድስተኛ ወር ነበረችና የተጸነሰችው በተጸነሰችው አራተኛ ወር ደም ይፈሳታል ከናቷ ይቺት ልጅ ልትወርድ ሴቲውን ወንዲውን አላወቀንም ትወርዳለ በቃ ይሄ ሊወርድ ነው ብላን ፈራን ግን የእግዚአብሔር ፈቃድ አለባት ልጅ እንደሆነች ውስጤ መሰክረኝ ነበር ሲንጸልይ እና ደግሞ አፖስትልን በጣም ነው የሚወደው ገና ወንዲውን ሴቲውን ሳላውቅ እስራኤል ይላታ ይላሎ ብዬ ሲማ ወጣው በጣም ስለም ይወደው ማለት ነው ሁሌም ነው ውስጤ እንከታተላለን ከባላ ቤቴ ጋር ከዛ የሆነን እግዚአብሔር ፈቃድ ሆኖ ተወለደች ሲትወለድ ደግሞ በልቧ በሁለቱም በኩል ልብ ላይ ክፍተት አላት በተወለደችው በሶስተኛ ወር ኦፕራሲዮን እንድትደረግ ሪፈረንስ ተጻፈላት በጣም ከባድ ጊዜ ነበርና እንባልኩት ብዙ ውስጣችን ላይ የምንሰማው ነገር ከባድ ነበር ኦፕራሲዮን የልብ ከተደረገሽ ትሞታለች ሁለት ኦፕሽን ብቻ አለ አላት አሉት ወይ ትሞታለች ወይ ትተርፋለች የሚባል ነገር ነው የተሰጣ በዶክተሮች እጅ እኔ ደግሞ ያመንኩት ጌታዬ አያሳፍረኝም ልቡን ከፍቷት በራሱ ጊዜ የከፈታትን ልብ እሱ ራሱ ይዘጋል እንጂ ኦፕራሲዮን አትደረግም ብዬ እንባልኩት ሃሌሉያ እግዚአብሔር ቀንን ጠብቆ በተወለደችው በሶስተኛ የተጻፈውን እኔ ግን በተወለደችው እስከ ሁለት አመት ከሶስተኛ ወር ድረስ እንብያልኩት ለጠላት እጄን አልሰጥም አላደርገውም ብዬ እንባልኩት ውስጤ ይረብሸኛል ልጅ አላችሁ ሰዎች ታውቃላችሁ የልጅ ጉዳይ ከባድ ነው አትበላም አትጠጣም ከእናት ጡት በስተቀር ከዛ ይሄን ይያላፍኩ ይያለው ደግሞ የባሳው ሁኔታ ላይ ገበት ደረሰን ውስጤ አሁን ይረብሻ ጀመረኝ ህልም ላይ ሲትሞት አየው ሲትሞት ካየው በኋላ ደግሞ እቺ ትሬሳ ልጄ በዚህ ሀገር ነው ወይስ በኢትዮጵያ ነው የምትቀበረው የሚል ጥያቄ ውስጥ ገባው ከዛ ሁሌ ነቢያት ወዳለበት ይሄዳለሁ ድምጽ ይወጣል ቃል ይወጣል አትሞትም የሚል ነገር ይወጣል ግን እኔ አንድ ነገር ብቻ እየተጠባበቅ ነበርኩ እኔ በጅምላ የሚወጣውን ቃል አልቀበልም የልጄን ስም የሚጠራውን ነብይና የልጄን ችግር የሚያዋራውን ከእግዚአብሔር የሚሰማውን ብቻ አንድና አንድ እሱን ፈልጋለሁ አልኩት። ምናልባት ትዝ ካላችሁኝ ነብይ እዩ በመጣ ጊዜ የእሱን ፎቶ ይዤ መጣሁ። እንደምንም ሆኜ እሱን እጅ ሲያደርስ ገፉኝና ከለከል በቃ ሰዓቱ አይደለም ብዬ ዝም አልኩ። እግዚአብሔር ዘመኑን ጠብቆ ይደርሳል። ቀኑን ጠብቆ በሰዓቱ ሴኬንድ ሳይል ደቂቃ ሳይል ነው እግዚአብሔር የሚደርሰው ራምፎንቴን ኮንፈረንስ በተደረጋ ጊዜ የባላቤቴን እናት ስም አፖስትል አያውቅም የኔን ስምና የነብይ ጌታቸውን ጌታቸው የራምፎንቴን ነብይን ስም አያውቅም ነብይ ጌታቸውን አነሰና ስምህ ማን ነው አለ ጌታቸው ናኝ ትክክለኛ ስም ማን ነው ሲል ጌታቸው አለ እኔንም ማነሳ ስም ማን ነው አለ ጌታቸው ናኝ የባላቤቲ ስም ማን ነው አለ ለነብይ ጌች ከበቡሽ አለ የባላቤቲ እናት ስም ማን ናት ከበቡሽ ናት ሃሌሉያ እግዚአብሔር በአድሬስ እንደጠበቅኩ እንዳመንኩ በአድሬስ መጣኝ የምስራች ምን የምስራች የሚለውን ስም አየው በ11 ቀን ውስጥ እንድትሞት አራት ሰዓት የሚደረገው ኦፕሬሽንን አየው አላሳየውም ለአፖስትል እስራኤል የሪፈረንስን ወረቀት ሃሌሉያ አራት ሰዓት የሚደረግ ኦፕራሲዮን ላይ በ11 ቀን ውስጥ የምስራች እንድትሞት የወጣውን አዋጅ አየው
ይሄን አዋጅ እግዚአብሔር መጥቷል። ወስላለው ያን ቀን በዚህ ሀገር አቆጣጣር ጃንዋሪ 1 ሄፒ ኒው ኢየር ባግራም ፎንቴን በተደረጋ ኮንፈረንስ ነው 11ው ቀን ያኔ ታሪክ ሆኖ አለፈ። አሁን 22ኛው ቀን አለን። ሃሌሉያ። የገባው ቃል ኪዳኑን የሰጣ ቃል ኪዳኑን የገባው እግዚአብሔር የማሳርፍ እና ደግሞ አፖስትል አንደበት ላይ የሚመጣው ቃል ጣብ የሚል ሳይሆን ሰዓትም የሚሰጥ ሳምንትን የሚጠብቅ ቀናትን የሚጠብቅ ሳይሆን ቃል ከወጣበት ቀን እኔ ሁሉም ቼክ አረጋለሁ። ሄርት ቢቷ ፋስት ነበር፣ አሁን ኖርማል ነው እየመጣለሁ። ሃሌሉያ። ጌታ ጀብጁ። ስለዚህ እሱም ወደ መድረኩ ሲመጣ የምትወዱ ነብይስ ከመጣማ የምትፈልጉትን ነገር ታገኛላችሁ የሚል ቃል ሁሌ ያወጣል። እኔ ገና ሲገባ በግሎባል ኮንፈረንሱ ሲጀምር እሱን አየው ልጄ እንደምትፈወስ መንፈሴ መሰከረኝ። ስለዚህ አለች አሁንም እዚህ እዚህ ጋር አቆም ያትስቲ ሰይ ጉባኤ ለጌታ ክብር ያመጣ። ሃሌሉያ አሜን። አልሞት አወራለሁ ወጥን መርዶይ ሰማችሁ አለሁ እንደሲ በላችሁ አልሞት ይወጥራለሁ የጌታ ስራራለሁ ወጥን መርዶይ ሰማችሁ አለሁ እንደሲ በላችሁ። ሃሌሉያ እጅካ ፋርክሲ ምን አባቱ እኔ ማቀው ሞትና ሀዘን ቤታችሁ ላይ ይሰራ። አሜን። እሺ በእኛ ቤት ወርሲ በእኛ ቤት በፍጹም ሞትና ሀዘን አይሆንም። እኔ ግን ለአንዳንድ ሰው ቤታችሁ ውስጥ ያለው የተኛው በሽታ ሲነሳ ነው ማየው። ቤታችሁ ውስጥ ሰላም ይሆናል። ማይቢ እየመጣችሁ የቤተሰብ ፎቶ ከያዛችሁ ሲከፈርጉና ቃል አውጣላችሁ በቤታችሁ ሞት አይሆንም። አሜን። ሃሌሉያ አሜን። አሁን ደስተኛ ነክ በጣም አሁን ደስተኛ ነክ እግዚአብሔር ይባረክ። ለጌታ ንስኩን አይመጣም። ሃሌሉያ። ከእናንተ ብዙዎቻችሁ አላገባችሁም። ትዳር ምንም ነው ልጅ ምንም ነው እናንተ ምን አለባችሁ? እኔ ማቆ የልጅ ነገር እሱ ይብለው ይገባኛል። ዛሬ ግን ጸልያለሁ ታገባለህ ትወልዳለህ ጤነኛ ልጅ ይሆናል። አሜን። ደሞ ያውለ አሁን ታሪኳ ተቀይሮ አሜን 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 ሰላም ይሆናል። አሜን። ለያልጀላችሁ ማላችሁ እሷ ብቻ ናት ያለችው እሷ ናት። አህ ሰይጣን ግራ ይግባው። አሜን። አንድ ልጅ ተይዞ እሷን ሊያጠፋት ይፈልጋል። እሺ ሞት አይሆንም ብለሽ ና ዚጋ ነገር ማለት የሚፈልገው ነገር ብዙ ሰዎች ብዙ ነገር ይላሉ በሚባለው ነገር ላይ ብዙዎች ሲሙ ትክክለኛው የእግዚአብሔር ሐሳብ አለውን ሰው ዓለም ሁሉ ይቃወማል። ነገር ግን ዓለም ሁሉ ቢገፋ ወደ ክብር ያወጣል እንጂ ወደ ውርደት አያወርድም። ሃሌሉያ አሜን። አፖስትል እስራኤል ማለት ከእግዚአብሔር ለኛ እግዚአብሔር የላከው መልእክተኛ ነው። ማሊክቱ ደሞ በዚህ በሚናያው የሚቀርሰውን እስከ ዓለም ሁሉ ወንጌልን ይዘን እንድንወጣ የእግዚአብሔርን ኃይል የሚያቀጣጥል ችቦንን የሚለክስ የእግዚአብሔር መልእክት አለው። ቃሉ ከቃሉ ከአፉ የሚወጣ ቃል ሕይወትን የሚያደርግ እንጂ ወደ ውርደት የሚመልስ አይደለም። ምናልባት ይስሙ፣ እኔ ከብዙ ጎዳዮቼ ተጣልቼ አውቃለሁ። እሱ የሚናገረው ቃል ውስጤን ይነካል። የማይነኩት አሉ እንደ ሌሎቹ የሚያስቡት ይመለሱ፣ ባይመለሱ ግን ወዮ። ለጌታ ጀብጁ። ሃሌሉያ
Hallelujah.